ምስጢረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ ካፌ ሳይወጣ
ራፊክ፣ በቅዳሴው ላይ መገኘት መቻልህ በጣም ጥሩ ነው። ከኤል ማራቅ ገዳም ተነስቼ ሊነጋጋ ሲል ነው እዚህ አርፍጄ የደረስኩት። ከተኛው መምጣት አልችልም ብዬ አስቤ ነው። ጭራሽ ምንም አልተኛህም? እግዚአብሔር ይባርክ። ለማንኛውም ግን እዛ የፈለግከውን ነገር አገኘ? አዎ፣ ጌታ የተመሰገነ ይሁን። ተመልከቱ። ለየት ያለ ነው። ሙሉ መጽሐፉ የተበሳሳ ነው። ለአይነ ስውራን ተብሎ በብሬል የተዘጋጀ መጽሐፍ ቅዱስ ነው። እጅግ በጣም ጥሩ ነገር ነው። ግን መሐር በዚህ የሚደሰት ይመስልሃል? ለምን አይላቸው። ግን እንደ ጋሽ አልበርት እስቲ ባኮትን እርሶ የሚጸልዩላቸው። ጋሽ መሐር፣ በአሁኑ ሰዓት የሁላችንም ጸሎት ያስፈልጋቸዋል። የቅዱሳን ሁሉ ጸሎት ከእኛም ከእርሱም ጋር ይሁን። አባዬ፣ አሁን መሄድ እንችላለን? እሺ እንሄዳለን። የኔ ውድ ግን አጎትሽን ራፊቅን ሰላም አትዩ? እንደምን ነህ አጎቴ? እንዴት ነሽ የኔ ውድ? ቆንጅዬ ልጅ ናት። ይቅርታ አድርግልኝ፣ ልሄድ ነው። ወደ መሐር አብረውኝ ይሄዳሉ ብዬ አስቤ ነበር። እኔ አሁን ልሄድ ነው። ብችል ደስ ይለኝ ነበር፣ ግን ማሪናን የግድ ቤት ማድረስ አለብኝ። በተጨማሪም ደግሞ ባለፈው ሳምንት ያደረግነውን ረሳኸው እንዴ? አይ አልረሳሁትም። እባክዎትን ጋሽ አልበርት ይቅርታ ያድርጉላቸው። ማን ነው? እንደምን ኖት ጋሽ መሐር? ዛሬ ስሜቶት እንዴት ነው? ድብርት ነው የሚሰማኝ። ያ ጥሩ አይደለም። ዘና ይበሉና ይቀመጥ። ምንድን ነው? በጣም ጥሩ የሆነ ነገር ልነግሮት ነው የመጣው። ቀልድ ልትነግረኝ ነው? የምን ቀልድ? ምን እንዳመጣውሎት ይመልከቱ። ይኸው ምንድን ነው ይሄ? በብሬል የተጻፈ መጽሐፍ ቅዱስ ነው። በጣም ቀላል። አይጨነቁ፣ በአጭር ጊዜ ውስጥ እኔ ላስተምሮት እችላለሁ። እንዴት ነው የምትመለከተኝ? እንደ ሕፃን ልጅ? ሚሊዮን ጊዜ ነገርኩ። ማንም ሰው እንዲጠይቀኝ አልፈልግም። ከማንም ሰው ጋር ማውራት አልፈልግም። ሰው አልፈልግም። ሌላን ሰውን ወይም እኔን የማይፈልጉም ከሆነ ችግር የለውም። እግዚአብሔርን ግን የግድ መፈለግ ይኖርቦታል። መፈለግ ያለቦት አንዱን እግዚአብሔርን ብቻ ነው። እርሱ ብቻ ነው ሊያድኖት የሚችለው። የሚያድነኝ መጀመሪያውኑ እዚህ ውስጥ ማን ያስገባኝ ማን ነውና? ምን እያሉ ነው ጋሽ መሐር? የኢየሱስ አካል ላይ ሌላ ሚስማር መቸንገር አስፈላጊ አይደለም። እግዚአብሔር ከሚስሉት በላይ ቸር ነው። መሳል የምችል ይመስላል? አይነ ስውር ሆኛለሁ። አንዳንድ ሰዎች በፍቃዳቸው አይናቸውን ለእግዚአብሔር አቅርበዋል። በፍቃደኝነት እንደሚመስለኝ እኔን በምንም ልታሞኘኝ አትችልም። በድንግል ማርያም፣ ኤል ማራቅ ገዳም በነበርኩበት ጊዜ እንደ ሁሌውም የቅዱስ ሚካኤል ኤል ባህርያን አካል ጎብኝቼ ነበር። ማን? እንኳን ደስ አለ። በመንፈሳዊ ስነ ምግባራቸውና ራሳቸውን በመግዛታቸው ምክንያት ሰይጣን እሳቸውን በመቃወም ተዋጋቸው። በዛም ምክንያት አይናቸውን እይታ አጡ። ነገር ግን እግዚአብሔር ላይ በፍጹም አልተበሳጩ። በጭራሽ ካንተ በቀር ለእኔ ማንም እንደሌለኝ እያወቅ ለምን ይህንን አደረግክብኝ አላሉም። ይልቁንስ እግዚአብሔርን አመሰገኑት፣ በይበልጥ ወደዱት። ጋሽ መሐር ይህን ስም ያስታውሱ። አባ ሚካኤል ኤል ባህሪ የእሳቸውን ምልጃ ለመጠየቅ ይሞክሩ። እርስዎ የሚሰማውትን ስሜት በእርግጠኝነት ያውቁታል። ይሞክሩ ጋሽ መሐር ይሞክሩ። መጽሐፍ ቅዱስን ጠረጴዛው ላይ ትቼ ውለውታለሁ። ደህና ይሁኑ። እግዚአብሔር ይርዳውት። ደህና ይሁኑ።
ቅጣት የሚባል ነገር አለ። ያልከፈለ ደንበኛ የግድ ቅጣቱን መክፈል አለበት። ገባ? አዎ። ግን ምን? ግን ምን? ልታከሱን ፈልጋችሁ እንዴ? ምን እንደምታደርግ ልንገር? ያልከፈለው ደንበኛ ጋር ሂድና እግዚአብሔር ይቅር ይበልህ በለው፣ ወይም ደግሞ ያለንን ገንዘብ ወስደ ስጠው። ከዛ እኔ ካምፓኒው በር ላይ ሳጥኔን ይዤ ቆሜ እግዚአብሔር ቸር የሆነ ለጋሹን ይወዳል፣ አምላክ ለጋሽ ሰውን ይወዳል እያልኩ ለምናለሁ። ንቃ! ይሄ የተራድኦ ድርጅት አይደለም። አሁን ወደ ቦታ ሂድና ስራህን ቀጥል። ትሄዳለህ ወይንስ እኔ ላይ ማፍጠጡን ትቀጥላለህ? በእርሱ ላይ ስትጮህበት ነው የሚሻለው። ወዴት እየሄድን እንደሆነ ማወቅ ፈልጋለሁ። አንድ ያላሰብኩን ነገር ላደርግ አንቺ ብቻ። ለምን ትፈጥናለህ? ምን አስቸኮልኩ? ዝም ብለሽ ነው። እኔ አልፈራውም፣ አንተ ግን በጣም እየፈጠንክ ነው። ነገር ግን በከዋክብቶቹ መሀል እየሄድኩ። ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ሄሎ፣ ማን ልበል? አቤት ጋሽ መሀል፣ ችግር አለ እንዴ? እርዳኝ ራፊቅ፣ እባክህን እርዳኝ። ሊጎበኘኝ የመጣ ሰው ማን እንደሆነ ንገረኝ። እባክህን ንገረኝ፣ እባክህ ንገረኝ። ስለ ማን ነው የሚያወሩት? እኔ አልገባኝም። እባክዎትን ይረጋጉና ምን እንደሆነ ይንገሩኝ። አንተ ከሄድክ በኋላ በጣም ደክሞኝ ነበርና ተኛሁ። አይ አይ፣ አልተኛሁ። ልተኛ አልተኛ አላውቅም፣ ግን ሰመመን ውስጥ ነበርኩ። አይኔን ጨፍኜ ወደ አልጋው ሄድኩ። አይ አይ፣ አይኔን ጨፍኜ ይሁን ወይም ሳልጨፍን አላወኩም። ከዛ ድንገት ክፍሉ በበራ በጣም በራ፣ እንደ ሕፃንም የመሰለ ጭስ ነበር። እዛ አንድ ሰው መጣ፣ ሞገስ ያለው ነበር። ፊቱም ነጭና አንጸባራቂ ነበር። የመነኩሴ ልብስ አድርጎ ነበር። አይኖቹም የጎደጎዱና በጉንጮቹ የተዋጡ ነበሩ። የተከደኑ ይሁኑ የተከፈቱ አላወቁ፣ አይነ ስውር ይመስለኛል። እናም በእኔ ሳቀብኝና በእጁ እየጠራኝ እኔ እንደ ጎበኘሁ አንተ ምናና ጎብኘኝ አለኝና ጎብኝቶኝ ተመለሰ። ራፊቅ እባክህን፣ ራሴን መቆጣጠር አልቻልኩም። ማን እንደሆነ ማወቅ እፈልጋለሁ። ማን እንደሆነ ንገረኝ። ጉብኝቱን መመለስ አለብኝ። ከመሄዴ በፊት በረከታቸውን ትቼ ልነበር የመጣሁት እና አባ ሚካኤል ኤል ባህሪ ናቸው። አዎ ታውቁኛል፣ ተረድቼዋለሁ። አዎ አባ ሚካኤል ኤል ባህሪ አይተውትም ብዬ አልነገርኩትም ነበር። ጉብኝታቸውን መመለስ እፈልጋለሁ። አሁኑን ወደ እኔ ዛሬውን ወደ እርሳቸው መሄድ እፈልጋለሁ። ወደ ኤል ማርሃቅ ገዳም መሄድ አለብኝ። ስለ እርሳቸው ሁሉንም ማወቅ እፈልጋለሁ። ጉብኝታቸውንም መመለስ እፈልጋለሁ። ወደ እርሳቸው ሄጄ እንድጎበኛቸው ጠይቀውኛል። ዛሬው ጠብቃለሁ። እስክትመጣ ድረስ እኔ እዘገጃጃለሁ። እባክህን ስለ እርሳቸው ሁሉንም ነገር ማወቅ እፈልጋለሁ። አባ ሚካኤል ኤል ባህሪ። Thank you.
እባክዎትን አባ። እሳቸውን ካየሁበት ጊዜ ጀምሮ ስለ አባ ሚካኤል ኤል ባህር ያለውን ሁሉ ነገር ማወቅ እፈልጋለሁ። በትክክል እርሳቸውን አይቻቸው ነበር። ቤቴ መጥተው ከጎበኙኝ በኋላ በኤል ማህራቅ ገዳም እንድጎበኛቸው ጠየቁ። የአይኔ ብርሃን ተመልሶ ሲመጣ ይሰማኛል። እናም እርሳቸውን ላያቸው እንደምችል ይሰማኛል። ፈገግታቸውን፣ ቁም ነገረኝነታቸውን፣ የዋህነታቸውና ሞገሳቸውን ማየት እንደምችል ይሰማኛል። ፈገግታቸው፣ ቁም ነገረኝነታቸውና የዋህነታቸው፣ ሞገሳቸውን ማየት እችላለሁ። ስለ አባ ሚካኤል ኤል ባህሪ ሁሉንም ነገር ይንገሩ። እሺ። አባ ሚካኤል ኤል ባህሪ በሃያኛው መቶ ክፍለ ዘመን ውስጥ ከነበሩ ቅዱሳን መሃል አንዱ ናቸው። ለዛም ነው የቅዱሳን ማህበር በ1963 ከፋዮምና ጊዛ ሊቀ ጳጳስ ከነበሩት የቅዱሱን መምህር ከነበሩት ከቅዱስ አብርሃም ጋር በአንድነት ዕውቅና የሰጣቸው። አባ ሚካኤል የተወለዱት በአሽኒን ኤልናስራ መንደር፣ በአሁኑ ስሙ ደግሞ መንያ በሚባለው በማገሃገሃ አውራጃ ነው። የተወለዱትም በ1847 ዓመተ ምህረት ነበር። ወላጆቻቸውም ጻድቅ ነበሩ። መልካም ስነ ምግባር፣ የቤተ ክርስቲያን ፍቅርና እግዚአብሔርን መፍራትን አስተምራቸዋል። እንዴት ነህ ልጄ? አመሰግናለሁ። ና ሚካኤል፣ የሚካኤል እናት ይምጡ። እየመጣ ነው አባዬ። በአንድነት የሚከበረው በዓል ላይ አርፍደን መገኘት የለብንም። ቶሎ በሉ። መጥቻለሁ። ለመስኪኖቹ የምንይዘውን ሁሉንም ነገር አምጡ። ምንም ነገር እንዳልረሱ ተስፋ እናደርጋለን። እንዴት ረሳል? የሚያስፈልገው ሁሉ እዚህ ውስጥ አለ። እነርሱም ደስተኛ የመሆን መብት አላቸው። ልክ እንደኛ። መልካም ልጄ፣ እንሂድ። መልካም የሆነን ነገር ይዞለት ይምጣ። መልካም በዓል ይሁንሎት፣ ለእርሶም ይሁንሎት። ሚካኤል ወደዚህ ና፣ ቁጭ በል። ይሄ ለአንተ ነው። መልካም በዓል ይሁንልህ። አመሰግናለሁ አባዬ። አመት አመቱን ያደርስክ። በዚህ ዓመት በዓል ስጦታ ምን እንደምታደርግበት ንገረኝ እስቲ። ልጆትን አያውቁትም እንዴ? ከነሱ መስማት ነው የፈለግኩት። በዚህ ዓመት ምናልባት የተለየ ነገር ሊያደርግበት ይችል ይሆናል። ንገረኝ ልጄ፣ ምንድን ነው የምታደርግበት? ለምስኪኖች እሰጣለሁ። የቀረውን ደግሞ አንተ በጭራሽ ለራስህ አታስቀርም። ለምን? ማይ እነርሱ የጌታ ወንድሞች ናቸው። ለእነርሱ መስጠት ማለት ልክ ለጌታ እንደ መስጠት ነው። ቢያንስ እርሱ በሰጠን ላይ ትንሽም ቢሆን ለእነርሱ መስጠት አለብን። ጎበዝ ጎበዝ ልጅ፣ እግዚአብሔር ይባርክህ ይጠብቅህ። ስመለስ እንዳይረፍድብኝ አሁን ልሂድ አባዬ። ደህና ሁን ልጄ። መልካም በዓል። አመሰግናለሁ። ሚካኤል እባክህን ተጠንቀቅ ልጄ። አትጨነቂ፣ ጌታ ከኔ ጋር ነው። ለምንድን ነው የምጨነቀው? አሁን በፍጥነት ይሻሎታል። ትንሽ እንክብካቤ ማጣት ነው። በጣም ጠንካራ ሰው ነው። ያ አሁን ተሰማኝ። እኔ ላርፍ ነው። ኢየሱስ ጠርቶኛል። ወደ እርሱ እሄዳለሁ። ለምን እንደዛ ይላሉ? ደህና ነው። ጌታ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እኔ እንዳርፍ አትፈልጉ? አይሁንም ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ አድርሼ እንደምሄድ አውቃለሁ። እያለቀስክ እንዳይ አልፈልግም። ደስ ሊልህ ይገባል። ኢየሱስ ክርስቶስን የሚወድ ሁል ጊዜ ደስ ሊለው ይገባል። በጣም ነው ወንድ አባዬ። ትተኸኝ እንድትሄድ አልፈልግም። ጌታ በመካከላችን እንዳለ ይሰማል። ድንግል ማርያምና ቅዱሳን ሁሉ በመከራ ውስጥ አይተው። እወድሃለሁ አባዬ፣ እወድሃለሁ አባዬ።
ወዳሉ አባይ አምላኬ ሆይ ለምን አባዬን ከኔ ወሰድከኝ? በጣም ነበርም አንተ እንደማን ናችሁ? እንደማን ናችሁ? ይህ አስፈላጊ አይደለም። አባት ነው ክርስቶስ። ምክር ኢየሱስን የሚወድ እርሱ ሁሌም ደስ ሊለው ሐሴት ሊያደርግም ይገባዋል። በመጨረሻ እርሱ ወደሚሄድበት እንድትሄድ ጌታን ጠይቀው። ቤቱ ወዴት ነው? ምንም ችግር የለውም። አንተ ጃንጥላውን ወደዚህ አምጣ እንጂ። እሺ ቤቱ ወዴት ነው? ደርሰናል። ቤቱ ይሄ ነው። ና ወደዚህ። ምንም ችግር የለው። እንደምን አደሩ ሜቴ? እንደምን አደሩ ጌታዬ? ነው ወደ ውስጥ ግቡ። እንደምን አደሩ? እግዚአብሔር ይመስገን ደህና ነኝ። ንጉቡ ምንድን ነው እርሱ ጌታዬ? ሚካኤልና እርሱን የመሳሰሉት የመረጥንበት ምክንያት ጎበዝና ጠንካራ ሰራተኞች ስለሆኑ ነው። በባለሥልጣኖቹ ፊትም ያስከብሩናል። መንደራችንንም ለሁሉም ሰው ማስተዋወቅ እንፈልጋለን። ምንም ችግር የለው። በትክክል ምን ነው ዝም አልክ? ሚካኤል ምን ትላለህ? እግዚአብሔር ያሳቀው። ጥሩ ብለሃል ልጄ። እግዚአብሔር ያሳቀው። ጌታ ሆይ ሁሌም ወደ አንተ አቅርበኝ፣ ምክንያቱም ደስታዬን የማገኘው በአንተ ብቻ ነው። በአንተ ብቻ ሚካኤል። ረዥም ሰዓት እየጠበቅኩ ነበር። እራትህን አትበላም? ምንድን ነው የሚያስጨንቅህ? ምንድነው የሚያስጨንቅህ? ምንም አይደለም እማ፣ ከራሴ ጋር መሆን ፈልጌ ነው። ሳላቀው ጊዜ ሄዷል። ጥሩ ልጄ፣ ምግቡን እዚህ አመጣልሃለሁ። አመሰግናለሁ ማዬ። አትቸገር፣ ሂጂና ትንሽ አረፍ። አሁን መብላት አልፈለኩም። አይደለም መብላት ይኖርብሃል፣ ለጤና ጥሩ አይደለም። ሰውነትን ደካማ ይሆናል። አትጨነቂ፣ ከምግብ በላይ በጣም ጠቃሚ የሆነ ነገር አለ። ያ እኔን ሊያጠግበኝ ይችላል። ከምግብ በላይ ጠቃሚ? ለምሳሌ ምን? በኑሯችን ውስጥ የጌታ መኖር እጅግ በጣም የሚያጠግብ ነገር ነው። እርሱ እኔ የህይወት እንጀራ ነኝ ብሎ አልነበረ? እውነት ነው ልጄ። እግዚአብሔር ይባርክ። ተቋቁመ ለመኖር መብላት ለብል። ሄጄ ጥቂት ምግብ ይዤልህ ልምጣ። አትቸገሪ ማይ። አሁን ሂጂና አረፍ። ምግብ ቤት እንዳላውቃል። የራብ ስሜት ሲሰማኝ ሄጄ ይበላል። እምቢ አልክ? እንግዲህ ደስ እንዳለ። እግዚአብሔር ይባረክ። ደህና አደር። ጸልይልኝ። የድንግል ማርያም እና የቅዱሳን ሁሉ ጸሎት ካንቺ ጋር። እሺ ልጄ። ያንተ ነገር በጣም ያስጨንቀኛል ልጄ። ራስህ ላይ ዘግተህ መቀመጥ፣ እንደ እድሜ አቻዎች አትጫወት፣ ለምግብ ለመጠጥ ግድ የለህ። ሁኔታ በጣም አስፈሪ ነው። እኔ ደስተኛ ነኝ በመጸለይ በመጾም መጽሐፍ ቅዱስ በማንበብህና ጌታህን በመቀደስህ። ግን ልጄ ወላጅ አልባና ብቸኛ እንዳትሆን በጣም ያስጨንቀኛል። ነገር ግን ጌታ አይተውህም፣ ምክንያቱም እርሱ እናት አባት ለሌላቸው መጠጊያ ነው። ጌታዬ ኢየሱስ ክርስቶስ ሆይ ብቻውን አትቶ እባክህ ጌታዬ ኢየሱስ ክርስቶስ ሆይ ብቻውን አትቶ። ሚካኤል፣ እንደሚመስለኝ መንገዱን ተሳስተናል። ይህ አዲስ መንገድ ነው። አትፍራና። እንዴት ነው የማልፈራው? ይህን ሁሉ የምንሄደው መንገድ አይደለም? መወቀስ ያለባቸው ከንቲባው ናቸው፣ እኛን ማካተታቸው። እኛንን አሁን መንደራችንን የምናስጠራው? በባለሥልጣኖቹ ፊት እንድታስከብሩ እንፈልጋለን።
መንደራችን በሁሉም ሰው ዘንድ ስሟ በመልካም እንዲወሳ እንፈልጋለን። መልካም ይሆናል። እኛ ግን ገና በጧቱ ልንሞት ነው። አትጨነቅ፣ እግዚአብሔር ሁሉንም ነገር ለመልካም ነው የሚያደርገው። አዎ ለመልካም ነው። ቃህን ያዝና እንሂድ። ምንድን ነው የነገርኩ? ሚካኤል፣ ለምን ተመልሰን አንሄድም? ለምን? እኔ በጨለማ ምንም ነገር ማየት አልችልም። ያ ምንድን ነው ሚካኤል? ያ ምንድን ነው? ምንድን ነው እርሱ? አሁንም ምንድን ነው ብለህ ገና ትጠይቀኛለህ? ጅብ ነው። አይዞ አትፍራ፣ ጅብ አይደለም ውሻ ነው። ውሻ? እርግጠኛ ነኝ ጅብ ነው። ምንድን ነው የነገርኩ? አብቅቶልናል። ስለ ሞታችን መጸለይ ትችላለህ። አትጨነቅ፣ ሰማን። እኛን ከሚቃወሙን ይልቅ ከእኛ ጋር አብረው ያሉት እጅግ ይበረታሉ። ከእኛ ጋር ያሉት እነማን ናቸው? ተቃዋሚዎቻችንስ እነማን ናቸው? ለዛስ ጊዜው አሁን ነው? አዎ ነው። አትፍራ፣ ወደዚህ ና። ወደዚህ ና፣ ወደዚህ ና፣ ወደዚህ ና። እንደሚመስለኝ ወደ ሰፈራችን ልትወስድ እንፈልገ ነው። እኛ መንገዱ ጠፍቶብናል። መንገዱን ታውቀዋል? ነገር ግን አምላክ በዚህ ጨለማ ውስጥ እንድትመራ ልኳል። ምን ትላለህ? ትመራናል? እንሂድ። ሚካኤል፣ ሰማአን፣ ለምን እንደዚህ በጣም አረፈዳችሁ? ችግር ነበር እንዴ? አይ አትጨነቅ አባይ፣ ምንም የተፈጠረ ነገር የለም። ታዲያ ለምን ነው ውሾች የጮሁት? በእርግጠኝነት ከእኛ ጋር አብሮን የመጣው ጅብ ጠረኑ ሸቷቸው። ጅብ? በጅቡ መንገድ ነው እንዴ የመጣችሁ? አዎ በጅቡ መንገድ ነው የመጣ ነው። ማለቴ በጅቡ መንገድ። ያ እንዴት ይሆናል? ማንም ይህንን ማድረግ አይችልም። ከዚህ በፊት የሞከሩት ሰዎች ሕይወታቸውን አጥተዋል። እግዚአብሔር ከእርሱ ጋር ያለ ሰው ፍጹም ነበር። ዛሬ ማታ የተፈጠረው ነገር የማይታመን ነው። ምንድን ነው የተፈጠረው? ጅቡን እንዳየ ነው። መጨረሻችን የተቃረበ ነበር ይመስለኝ። በላ፣ ምን እንደተፈጠረ ንገረን። ሚካኤል ወዲያው ሲመለከተው ልክ እንደ ለማዳ ውሻ ሆነ። መንገዱን ሁሉ አብሮን መጣ። ልክ እንደ ምን? ልክ እንደ መንገድ መሪ። እውነት ነው፣ ልክ እንደ መንገድ መሪ። በላ፣ ከዛስ በኋላ ምን ተፈጠረ? ሚካኤል ተመለከተውና እንዲህ ጠየቀው። እናም ወዲያው ሄደ። ጎበዝ ልጅ ሚካኤል፣ እግዚአብሔር ይባርክ። ቅርታ አድርጉልኝ። ደህና ደሩ። ደህና ሁን። እግዚአብሔር ይባርክ። ደህናውን ሚካኤል። ሚካኤል ሁሌም ከልጅነቱ ጀምሮ የተባረከ ነው። ረዥም ዕድሜ ያኑረው። ልክ እንዳለፈው አባቱ ጀግና ነው። መልካምና ቅዱስ ልጅ ነው። ጌታ ሆይ ስለ ድንግል ማርያምና ስለ ቅዱሳን ጸሎቶች ስትል እባክህን ትዕግሥትና ደስታን አድለው። ሰላም ላንቺ ይሁንማ። ላንተም ይሁንልህ ልጄ። መጣህ? እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ። ምንድን ነው እርሱ ልጅ? ምንም አይደለም። ቻ ደስ የሚል ሽታ ሸጥቶ ነው። የቅዱሳኑ ጠረን መሆን አለበት። የቅዱሳኑ ጠረን? አዎ ልጅ፣ በጠራናቸው ጊዜ ከመልካም ጠረናቸው ጋር ይመጣሉ። አምላክ ሕይወትን ሁሉ በእርሱ ይሙላል። እኔ እግዚአብሔርና ቅዱሳኑ ሁሉም በቤታችን በመሆናቸው ምን ያህል ደስተኛ እንደሆንኩ ለምን እርሱንና ቅዱሳኑ እኛን ስለ ጎበኙ በአንድነት እየጸለየ እግዚአብሔርን አናመሰግን? እሺ ልጄ። አባቴ ነው እናቴም ትቶ ነገር ግን ጌታ እርሱ ያሳድገኝ። ጌታ ኢየሱስ ክርስቶስ አሁን ከአንተ በስተቀር ለእኔ ማንም የለኝምና የምታጽናናኝ አንተ ብቻ ነው። በእናቴ እቅፍ ውስጥ እንደነበሩ ታውቃለህ። ያንተ እቅፍ ግን የሞቀና ይሰፋል። ጌታ ሆይ
እኔ ደካማ ነኝና አንተ እርዳኝ። ላንተ እንድኖርና ራሴን እንዳቀርብ እና መላ ዘመኔን ላንተ እንዳገለግል መከተል ያለብኝን መንገድ አንተ ምራ። እግዚአብሔር ነፍሳቸውን ይማር እርሱንም ያበርታው፣ ስለ ፍቅሩ አምላክ ይክፈለው። ይሄ ጌታዬ ያዙ። አመሰግናለሁ ደሚያና። ምንም አይደል እንካባዬ፣ ያዝ። አመሰግናለሁ ልጄ፣ ግዴታዬ ነው አይደለም እንዴ? ሚካኤል ምስኪን ነው። ገና በልጅነቱ ወላጅ አልባ ሆነ። መጀመሪያ አባቱ ሞቱ፣ ከዛም እናቱ ተከተሉ። ትክክል ብለዋል። ወላጆቹ ንጹሕ ሰዎች ነበሩ። ሚካኤል ራሱ መልካም ልጅ ነው። እርሱ እኛ ቤት ውስጥ መኖሩ በረከት ነው። ሚካኤል ሁሌም ንጹሕ ሰው ነው። የጅቡን ገጠመኝ አረሳሁም እንዴ? ምን እንደሆነ ያውቃሉ። እዚህ ራሱ ክፍሉ ልክ እንደ አንድ መነኩሴ አባት ነው። በዛም በጣም ነው የሚደሰቱት። ከቤተ ክርስቲያን ሁሌ እንደ ተመለሰ ጥቂት በልቶ በመኝታ ቤቱ ውስጥ ቆልፎ እዛ መጽሐፍ ቅዱስ ሲያነብ ሲጸልይና ራሱን ሲያንጽ ነው የሚውለው። በጾም ጊዜያት ፀሐይ እስክትጠልቅ ነው የሚጾመው። ፀሐይ እስክትጠልቅ እንደኔ ያለ ሽማግሌ እንኳን እንደዛ አያደርግም። ለዛ ነው ደካማና ቀጭን የሆነው። ይኸው ሚካኤል መጣ። እንደምን አለው አጎቴ? እንደምን አለ ሚካኤል። ቁጭ በል፣ በአግባቡ ቁጭ በል። እንደገና ተነሳ። ስቀልድ ነው። ተቀመጥ ሚካኤል ልጄ። ስለ አንተ እያወራን ነበር። መልካም የሆኑትን ንግግሮችን እስኪ ያሰማን። የኔ ቃሎች አሉ፣ የአምላክ ቃሎች ናቸው። እግዚአብሔር በእኔ በኃጢአተኛው አድሮ ይናገራል። ኃጢአተኛ? አንተ ኃጢአተኛማ ከሆንክ እኛ ምን ልንባል ነው? ቶሎ በል ሳለም፣ አባቴ ድሮ እኛን ለመጎብኘት የሚመጡበት የቀጠሮ ሰዓት እየተቃረበ ነው። እኔ ጨርሻለሁ። ለምን ብዙ ትጨነቃለህ? የእኝን የተባረከ ሰው በረከት ከዓመት ዓመት ስንጠብቀው ነው የምንቆይ። ቃሎቻቸው እንዴት ደስ የሚያሰኙ ናቸው። ትክክል ብለሃል። እንደሳቸው ቃል የሚያነቃቃኝ ምንም ነገር የለም። ሁሌም የማህራቅ ገዳም ሰዎች የተባረኩ ናቸው። ወደ ሰዎች ይሄዳሉ፣ እናም የእግዚአብሔርን ቃሎች ያስተምራሉ። ትክክል። ልጄ ስማ፣ ማን እየመጣ እንደሆነ ተመልከት። አባቴ ድሮስ ናቸው። ሚካኤልም አብሯቸዋል። ሚካኤልም ሁሌም ከእሳቸው አብሮ ነው። እሳቸው መንደራችንን መጎብኘት ከጀመሩ ጊዜ ጀምሮ ሚካኤል ከእርሳቸው አይለ በየዓመቱ ሁሌ እንደሚያደርገው ምናልባትም እሳቸውን ሲጠብቅ ቆይቶ ይሆናል። እግዚአብሔር ልጆቹን ከቶ አይቶ አድምጠኝ። አንዴ የገዳማቱ መስራች ቅዱስ እንጦስ ሰይጣን ከባድ በሆነ ሁኔታ ጠቀው። ዲያብሎስ እየመታውና ከተራራ ላይ ቁልቁል በድንጋዮችና በቋጥኞች ላይ የሰውነቱን ሥጋ እስኪተለተ ድረስ እየጎተተ አሰቃየው። እናም በከባድ ሁኔታ ደሙ ይፈስ ነበር። ቅዱስ እንጦስ አምላክ እርሱን ከዚህ ፈተና ነፃ እስካወጣበት እስከ መጨረሻው ህቅታ ድረስ ሳያቋረጥ ጌታን ይጠራ ነበር። ጌታም አስደናቂ በሆነ አንጸባራቂ ቅርጽ ውስጥ ታየው። እናም ብርታት ይኑርህ፣ ተጽናናም አለው። ቅዱስ እንጦስም ዲያብሎስ ባሰቃየኝ ጊዜ ወዴት ነበርክ? አለው። ጌታም በልብ ውስጥ ነበርኩ፣ እናም ይህን ሁሉ ስቃይ እንድትቋቋም ብርታትን እሰጥህ ነበር ብሎ መለሰለት። ለምን ግን እግዚአብሔር ገና ከመጀመሪያውን አላዳነው? እግዚአብሔር የቅዱሳኑን ታጋሽነት እምነታቸውንና ለእርሱ ያላቸውን ፍቅር ለመሞከር ሲል መከራ እንዲቀበሉ ይፈቅዳል። በተጨማሪም ድክመታቸውንም እንዲያውቁና እንዳይኩራሩ ያደርጋቸዋል። እንዳናረፍድ እንሂድ እንሂድ። ጌታ ሆይ አንተ መንገድ እውነትና ሕይወት ነህና ወደ ዘላለማዊ መንገድ ነው።
ቆይ አንተ ምንድነው ጉዳይ? የኔ ጉዳይ? አዎ። ሰዎች ሁሌ እሳቸውን ስትቀበላቸው ወይም ስታሰናብታቸው ነው የሚያዩ። ከእሳቸው ጋር ነው እንዴ? መነኩሴ? የምርህን እያሰብክበት ነው እንዴ? ለምን አላሰብበትም? እኔ ጠፋው። ገዳማዩት በጣም አስቸጋሪ ነው። ዓለማዊ ደስታ መተው ይጠይቃል። በዚህ ዓለም ውስጥ ደስታ አለ ብለህ ታስባለህ? በሚገባ ተሳስተሃል። መጽሐፍ ቅዱስ የሰው ልጅ መላውን ዓለም ቢያተርፍ ነፍሱን ግን ቢያጣት ምን ይጠቅመዋል ይላል። ሁሌም ቢሆን በነፍስና በሥጋ መካከል ግጭት አለ። ነፍስ ካሸነፈች ሥጋን ለሰማያዊ ግልጋሎት እንዲዘጋጅ ታደርገዋለች። ነገር ግን የስለጋ ፍላጎት ነፍስን ካሸነፈ ውጤቱ አምላካዊ በረከቶችን ሁሉ ማጣት ነው የሚሆን። ለዚያ ውስጥ ደግሞ በዓለም ላይ ምን አይነት ደስታ አለ? እግዚአብሔር ከእነዚህ ነገሮች ራሳችንን እንድንለይ የሚፈልግ ይመስለኛል። በጭራሽ። ነገር ግን እሱ ዓለማዊ ውሃ ጥም እንደማያቆርጥ ምግብም እንደማያጠግብ ያውቃል። ከሰማይ የወረደ እውነተኛ እንጀራ ኢየሱስ ነው። ስለዚህ እውነተኛውን ሕይወት ሊሰጠን የሚችል እርሱ ብቻ ነው። ተረዳኸኝ? ምኑን ነው የምረዳው? እነዚህ ነገሮች ሁሉ አያስጨንቁ። ስለ ጋብቻ፣ ትዳር ማግባት አትችልም እንዴ? ጋብቻ ቅዱስ ነው። ነገር ግን እግዚአብሔር ለእያንዳንዱ መንገዱን ይመርጥለታል። ለአንዱ ጋብቻን ይመርጣል፣ ለሌላው ደግሞ የምናኔን የገዳማዊ ሕይወትን ይመርጥለታል። ምናኔና ገዳማዊነት እግዚአብሔር ይርዳ። ጸልይልኝ። ሰማን ቅርታ አድርጉ፣ ማርፈድ አልፈልግም። ቁርስ አትበላም እንዴ? አይ አባቴ ድሮ ሳይሄዱ ለመድረስ አሁን መሄድ አለብኝ። ይቅርታ አድርጉልኝ። መንገድን ቀጥል ሚካኤል። እኔ ደግሞ ወደ አልጋው ሮጣለሁ። ገናውን ድረስ እንደሞቀ ነው። መተኛት ነው ጥሩ። ምን ሆነሻል? ላንቺ አይደለም እንዴ የማወራው? ምንድን ነው? ምን ሆነሻል? ምንም ተስፋ የለውም። የሚሻለው መተኛት ነው። አባቴ ቴዎድሮስ፣ አንድ የሆነ ያሰብኩት ነገር ነበረኝ እና የእርሱን ምክር ያስፈልገኛል። ምንድን ነው እያሰብክ ያለው ሚካኤል? ገዳማዊነት ነው አባ። ገዳማዊነት? ገዳማዊነት የክርስትናን ፍጹምነት የምትደርስበት መንገድ ነው። ኢየሱስ በጣም ባለጸጋ የነበረን ሰው ፍጹም መሆን ብትፈልግ ሂድና ያለህን ሽጠ ለድሆች ስጥ፣ ስለዚህ ሀብትህ በሰማይ ይከማችልሃል፣ ከዛም እኔና ተከተለኝ ነበር ያለ። ገዳማዊነት ለመዳን አጭሩ መንገድና ለሰማያዊ ሕይወት እርግጠኛ መንገድ ነው። አባ እኔ ወደ ገዳም መሄድ እፈልጋለሁ። መመንኮስስ ትፈልጋለህ? ትልቁ ምኞቴ እሱ ነው። ሕይወቴን በሙሉ እግዚአብሔርን ማገልገል። መነኩሴ ለመሆን ካሰብኩኝ ረጅም ጊዜ ሆነ። የጌታ ስም የተባረከ ነው። አንተ ሁሌ የብቸኝነት ሕይወትንና ራስን መጎሰምን ታበዛ እንደነበር አውቃለሁ። እና ምን ይመስላል? የእኔ ሐሳብ አይጠቅምህም። ያንን የምትወስነው አንተ ነህ። በደንብ አስበህበታል? ደጋግሜን ያሰብኩበት፣ እመኑ፣ ለአንዴም እንኳን አላቅማም። በጣም ጥሩ። መልካም ልጅ፣ የእግዚአብሔር ፈቃድ ይጨመርበት። ስለዚህ ወደ ኤል ማህራቅ ገዳም ይወስዱኛል? ያን ያህል በጣም ቸኩልሃል ማለት ነው? ይሄ በዚህን ጊዜ ውስጥ በአንድ የሚቻል አይደለም። መጀመሪያ ለሰማዕን አባት መንገር ይኖርብሃል። ምናልባት ተቆጥተህ የተውካቸው እንዳይመስላቸው። በተጨማሪም ደግሞ የንስሐ አባትህን መጠየቅ ይኖርብሃል። ለነገሮች አትቸኩል ሚካኤል። በሚቀጥሉ ዓመት ስመጣ ወደ ገዳሙ ይዤ እንደሚሄድ ቃል እገባለሁ። ብቻ አንተ ጸልይ። ዋናው ቁም ነገሩ ያው ነው። አብዝተ ጸልይ። እንሂድ ልጄ። ነው ወይስ እንድናረብ ትፈልጋለህ? ኧረ በፍጹም አባ፣ እንሂድ።